በደቡብ ጎንደር ዞን ለመስኖ ልማት የሚውሉ በርካታ ወንዞች ይገኛሉ ነገር ግን ባለፉት አመታት ዞኑ ያለውን የውሃ ሀብት በተገቢው መንገድ ለመስኖ ልማት አልተጠቀመበትም በዞኑ 33 ሄክታር መሬት በመስኖ የልማት አቅም ቢኖረውም እስካሁን እየለማ ያለው ግን 11250 ሄክታር መሬት ብቻ መሆኑን ከዞኑ መስኖና ቆላማ አካባቢዎች መምሪያ ያገኘኑ መረጃ ያመላክታል ከቅርብ አመታት ወዲህ ግንባታው በእጅጉ የተጓተተውን የርብ መስኖ ግድብን ጨምሮ 24 ከፍተኛና አነስተኛ የመስኖ ግድቦች እየተገነቡ እንደሚገኙም የዞኑ መስኖና ቆላማ አካባቢዎች መምሪያ ተወካይ ኃላፊ አቶ አድጎ ጫኔ ገልጸዋል በዚህ በዞናችን ውስጥ ያሉት እስካሁን ድረስ የው አንስተኛ ከመሆናቸው አንጻር በዚህን አመት ይጠናቀቃሉ ብለን ያሰብናቸው ከሀአራቱ አስራ ሶስቱ ይጠናቀቃሉ ብለናል ሶስቱ ሮብ አመቱ ተጠናቀው አገልግሎት እየሰጡ ያሉ ናቸው አስራ አንዱ ማኑ አስራ አንዱ ወደሚቀጥለው አመት የሚሸጋግሩ ናቸው ከእነዚህ መካከል አሁን ተጠቃሚ የሚያደርገው 4241 ሄክታር ማነህ ማህበረሰብ ተጠቃሚ ያደርጋል 1475 ሄክታር መሬት በመስኖ ያለማል ተብሎ ይገመታል በዞኑ መጠናቀቅ ከነበረባቸው የመስኖ ፕሮጀክቶች ውስጥ 11 ፕሮጀክቶች በዞኑ በተፈጠረው የሰላም ችግር ምክንያት ግንባታቸው አለመጠናቀቁንና በዚህም በአርሶ አደሮች ኢኮኖሚያዊ ተጠቃሚነት ላይ አሉታዊ ጫና ማሳደሩንም ተወካይ ኃላፊው አስረድተዋል የጸጥታ ችግር እንደገና ደግሞ ማተሪያሎችን ከቦታ ቦታ ለማጓጓዝ መቸገር መንገድ በመዘጋቱ እነዚህ ምክንያቶች ናቸው እንግዲህ እየተቀስናቸው ያለ አሁን ያለው ነገር የተወሰነ ከባለፈው የተሻሻለ ቢሆንም አሁን ሙሉ በሙሉ ችግሩ ስላልተቀረፈ እነዚህ አስራ አንዱ ፕሮጀክቶች ወደሚቀጥሉ አመት ያለፉት በጸታ ችግር ምክንያት ነው እንግዲህ ጫነው አሁን እነዚህ ፕሮጀክቶች ቢጠናቀቁ ወደ አራት ሺ ሁለት መቶ አርባ አንድ ማህበረሰብ ተጠቃሚ ያደርጋሉ አሁን ግን እነዚህ ባለመጠናቃቃቸው ምክንያት ዘጠኝ መቶ ሰማኒያ መሬት ወደ 1475 አካባቢ ነው ተጠቀመ ያደረጉ በግማሽ መጠቀም የሚችሉ ማህበረሰብ አልተጠቀመ በዞኑ የሚገኘው የርብ መስኖ ግድብ ፕሮጀክት በወቅቱ ባለመጠናቀቁ የተነሳ ለአካባቢው ነዋሪዎች አገልግሎት ካለመስጠቱም በላይ አሁን ላይ በመብራት መቋረጥ ምክንያት ግድቡ ላይ አደጋ መደቀኑንም የዞኑ መስኖና ቆላማ አካባቢዎቹ መምሪያ ተወካይ ኃላፊ አቶ አድጎጫኔ ተናግረዋል በክልሉ ብሎን በዞኑ የተፈጠረው የተራዘመ ግጭትና የሰላም ጦት በልማት ስራዎች ላይ አሉታዊ ጫና እያሳደረ ነው ያሉት አቶ አድጎ ሁሉ ማህበረሰብ ለሰላም ቅድሚያ ሰጦ በመስራት የልማት ስራዎች እንዲከናወኑ የበኩሉ ሊወጣ ይገባልም ብለዋል እነዚህ ሀአራት ፕሮጀክቶች ከ4700 ምናም ብለይ በጊዜዊ ና በቋሚ የስራ እድል ይፈጥሩ ነበር ነገር ግን ይሄ ችግር በመፈጠሩ ምክንያት የስራ እድል ለመፍጠር አልተቻለም አሁን ያለው ማህበረሰብም ቢሆን ይህንን ችግር አይቶ ሰላም አስፈላጊ መሆኑን አይቶ ለዚህ የተጀመሩ ፕሮጀክቶችን ብቻ ሳይሆን አጠቃላይ ለጸጥታው ስራ አመች እንዲሆን የራሱን ድርሻ መወጣት አለበት